ሰላም ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን ተመልካቾቼ? ዛሬ አንድ ህይወታችሁን ቀለል የሚያደርግ የቴክኖሎጂ ውጤት ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ዛሬ የምንመለከተው ስለ ChatGPT። መልካም፣ ባለፈው ስለ አንድ AI ቴክኖሎጂ አሳይቻችኋለሁ። ዛሬ ደግሞ ChatGPTን ኢትዮጵያ ውስጥ እንዴት መጠቀም እንደምንችልና ፕሮሲጀሩን አሳያችኋለሁ። መልካም፣ ይህን ቪዲዮ ከወደዳችሁት ላይክ፣ እንዲሁም የቻናሌ ቤተሰብ ካልሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ለወዳጅ ዘመዶቻችሁም እንዲደርስ ደግሞ ሼር ማድረግ እንዳትረሱ። ስለዚህም በቅድሚያ አመሰግናለሁ። መልካም፣ እንቀጥል። እሺ፣ በመጀመሪያ የፈለግነውን ብራውዘር እንከፍታለን። እኔ አብዝቼ የምጠቀመው ክሮምን ስለሆነ ጉግል ክሮምን ስለሆነ ክሮምን ከፍታለሁ። እዛ ላይ ChatGPT ብላችሁ ትጽፋላችሁ። ChatGPT እንደምትመለከቱት የChatGPTን አይከን አምጥቶልኛል። ሁለተኛ አማራጭ ላይ እንደምትመለከቱት እዛ ላይ chat.openai.com የምትለዋ ላይ ክሊክ አድርጋለሁ ማለት ነው። መልካም፣ እዛ ላይ ክሊክ ስናደርግ እንደምትመለከቱት ወደዚህ ዊንዶው ይወስደናል። ስለዚህ እዚች ጋር ጌት ስታርትድ የምትላለች፣ እዛ ስር ደግሞ እንደምትመለከቱት ሎጊን እና ሳይን አፕ የምትላለች። ሳይን አፕ የምትለው ላይ ክሊክ እናደርጋለን። ክሬት ዩር አካውንት የምትል ሌላ ዊንዶ ይመጣልኛል። ስለዚህ እዛ ላይ ደግሞ ቦክስ ላይ እንደምትመለከቱት ኢሜል አድሬስ ይጠይቀኛል። ኢሜል አድሬስ አስገባለታለሁ፣ የኔን ኢሜል አድሬስ ማለት ነው። ኦኬ፣ መልካም። ኢሜላችሁን ካስገባችሁለት በኋላ ኮንቲኒዩ ትሉታላችሁ። ክሬት ዩር አካውንት የሚል ላይ ፓስወርድ እንድታስገቡ ይጠይቃቸዋል። ፓስወርድ 12 ካራክተር ቢኖረው ይመረጣል። ስትሮንግ የሆነ ቁጥር ያለው ፊደል ያለው እንዲሁም ሌሎች ካራክተሮች ያሉት ስትሮንግ የሆነ ፓስወርድ እንድታስገቡ ይጠይቃቸዋል እሱ ራሱ። ኦኬ፣ ፓስወርዳችሁን ካስገባችሁት በኋላ ኮንቲኒዩ ትሉታላችሁ። እኔ ኦልሬዲ ኢሜል አካውንቴ እዚሁ ኮምፒውተር ላይ ሳይን ያደረኩት ስለሆነ እንዲህ አይነት ዊንዶ ይመጣላችኋል፣ እናንተ እዛው ሳይን ካደረጋችሁ ማለት ነው። ከዛም በኋላ ኦፕን ኢሜል ነው የሚለው ሳይን ካደረጋችሁ እዛው። ግን ካላደረጋችሁ ግን እዛ ላይ ማለት ነው እንድታስገቡ ይጠይቃችኋል። ኦፕን እለዋለሁ። ስለዚህ ወደ ኢሜል አካውንት ይገባል ማለት ነው። አዲስ ኢሜል አካውንት ነው ለእናንተ ለማሳየት ስለከፈትኩት ስለሆነ ይኸው መጀመሪያ ላይ ከኦፕን ኤአይ መልእክት እንደደረሰኝ ይናገራል ማለት ነው። ይኸው ስለዚህ እሷን ኦፕን ቬሪፋይ ኢሜል አድሬስ የምትለዋ ላይ ጫናለሁ። እንዲህ ሪዳይሬክት አድርጎኝ ወዲህ ይወስደኛል ማለት ነው። ቴል አስ አባውት ዩ ይለኛል። ስሜንና የልደት ቀኔን ይጠይቀኛል። ስሜንና የልደት ቀኔን አስገብቼለት አግሪ እለዋለሁ ማለት ነው። ቬሪፋይ ዛት ዩ አር ሂውማን። ስለዚህ ፐዝል ይጠይቀናል። ፐዝሉን በስርዓት መሙላት ነው ማለት ነው። እናንተ ጋር የሚመጣው ፐዝል እኔ ጋር ከመጣው ወይ ከሚመጣው ፐዝል የተለየ ነው የሚሆነውና ፐዝሉን ትሞሉለታላችሁ። እንዲህ አድርጋችሁ ያው እኔ እሞላለታለሁ። አቅጣጫ ነው የሚጠይቀኝ። አቅጣጫውን በስርዓት እሞላለታለሁ። ቬሪፊኬሽን ኮምፕሊት። መልካም። ከዛ በኋላ ወደዚህ ዊንዶው ይወስደኛል። ይኸው ChatGPT ጌቲንግ ስታርትድ የመጣልኝን ፖፕ አፕ ዊንዶ ኦኬ ሌት አስገባለሁ።
እንደምትመለከቱት እንዲህ አይነት ገጽታ ይኖረዋል ማለት ነው። ሳይን ኢን ስላደረጋችሁ ኦልሬዲ ገብታችኋል ማለት ነው። so how can I help you today ይለኛል። ከዛ ታች ላይ ወረድ ብሎ እንደምትመለከቱት የፈለጋችሁትን ነገር መጻፍ ትችላላችሁ ማለት ነው። ማነህ አንተ እለዋለሁ። who are you? I am ChatGPT ብሎ ይጀምርልኛል ማለት ነው። so እንዲህ ያደረጋችሁ የፈለጋችሁትን ጥያቄዎች መጠየቅ ትችላላችሁ። እስኪ እኔ ትንሽ ጥያቄዎችን ጠይቄ ላሳያችሁ። እሺ ቀጥዬ write an essay about Ethiopia ስለ ኢትዮጵያ ኢሴይ ጻፍልኝ እለዋለሁ። ከዛም በኋላ እንደምትመለከቱት ይኸው እያመጣልኝ ነው። ታይትል ኢትዮጵያ ይላል። ኢንትሮዳክሽን እያለ ይቀጥላል። በጣም አሪፍ አድርጎ ነው ይጻፍልኝ። አያችሁ ስለ ካልቸር ስለ ብዙ ነገሮች ነው ይጻፍልኝና እንዲያደርጋችሁ መጻፍ ትችላላችሁ። እንደምትመለከቱት ኮፒ ማድረግ ትችላላችሁ። ዋው ጥሩ አድርጎ ነው ይጻፍልኝ ማለት ነው። እስኪ ሌላ ጥያቄ ልጠይቀው። ጌም እንዲጽፍልኝ ስለፈለኩ የፈለጋችሁትን ነገር ነው በነገራችን ላይ ጠይቃችሁ የሚመልስላችሁ። ለ20 ሰው የሚሆን ቀልዛልዘል ጨዋታ ጻፍልኝ እለዋለሁ። plan for me 20 people ኦኬ ስፔሊንጉን እንደምትመለከቱት ማስተካከል ትችላላችሁ። ብዙ ነገሮችን እንዲቀይ አድርጎ ያመጣላችኋል። funny ኦኬ ፈኒ እሺ እንደዚህ ታስተካክላላችሁ። plan for me 20 people attendance fun game ስለ ቃላቶቻችሁ ብዙም ያን ያክል አያስጨንቃችሁ፣ መጨነቅ አይጠበቅባችሁም። ግን እናንተ ሐሳቡን ኮንሴፕቱን ከጻፋችሁለት እሱ እንዲህ እንደምትመለከቱት በጣም ደስ በሚል ሁኔታ ማቴሪያል ታይትል ሁማን ቢንጎ ኦብጀክቲቭ እንዲህ አድርጎ በቃ ጥሩ አድርጎ ይጽፉላችሁ ያመጣላችኋል ማለት ነው። እናንተ አንስታችሁ ለእናንተ በሚመችን መንገድ መጠቀም ነው ማለት ነው። ኮድ አድርግልኝ ልበለው። ፕሊዝ ራይት C++ code which executes the calendar of ኦኬ ካላንደር ላስተካክል። እሺ ካላንደር እሺ ኦኬ ካላንደርስ ኦፍ 2024 ኦኬ እሺ ኦኬ ቻት እያደረገልኝ ነው፣ ግን እያየሁት አይደለም። ሰው ሳልናየው እንግዲህ ሳላሳያችሁ አመለጠኝ ማለት ነው። ስለዚህ ከእንደገና ኮፒ አድርጌ ፔስት ላድርገው። እቺን ጥያቄዋን ኮፒ አድርጌ ፔስት ላድርገውና ላሳያችሁ እንድታዩ ማለት ነው። እኔ ስክሮል አድርጌ ነበር እንትን ያለው። ስለዚህ እንደዚህ እንድታዩ ነው የፈለኩት። how much ፈጣን የሆነ መልስ እንደሚሰጣችሁ ተመልከቱ። ይኸው ኤግዛክትሊ ይሰጣችኋል ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ሰሞኑን AI ላይ ትኩረት አድርጌ ነው የምሰራው። ኢቭን ይሄ የምትሰሙት ድምጽ በAI ኤዲት የተደረገ ነው። ሰርፕራይዚንግ እንዴት ኤዲት እንደምታደርጉና እንዴት እንደምትጠቀሙ አሳያችኋለሁ ማለት ነው። በዕለት ተዕለት ኑሯችሁ ህይወታችሁን ቀለል የሚያደርግ ብዙ ቲፖችን ይዤላችሁ እመጣለሁ። በቀጣይ ቪዲዮ እስከምንገናኝ ቻናሌን ሰብስክራይብ ማድረግ እንዳትረሱ። ቪዲዮውን ከወደዳችሁት ላይክ፣ እንዲሁም መጠየቅ የምትፈልጉት ያልገባችሁ ነገር ካለ ኮሜንት ላይ ድሮፕ አድርጉልኝ፣ እመለከታለሁ። በቀጣይ እስከምንገናኝ ባይ ባይ፣ ቻው ቻው።